ጥና ስል እንትክብራቸው የብሬዲዮ ቤተሰቦች ና አድማጮች ለቱን ዜናዎች እናሰማቸዋለን ዜናም እናሰማቸው የዛሬ ጥቅምት 13 ቀን 2017 ዓ ዜናዎችን ከማቅረባችን በፊት አረስተ ዜናው እናስቀድማለን የፋኖ ዘመቻ ና ወታደራዊ ድሎቹ የማጎሪያ ጣቢያዎችና የሰብአዊ መብቱ ሪፖርት የኮንግረስ እጩ በአማራ ላይ የሚፈጸመውን ጥቃት ማውገዝ የቤጋሱ ውይይት ትግራይ ፓርቲዎች ሮሮ ዛሬም የቀጠለ የድሮን ጥቃት ዲሱ ፓርቲ ና ፈናው የተፈናቃዮች ሮሮ ትራምፕ ወቀሳና እንግሊዝ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩ ነሆ የአማራ ፋኖ በጎጃም ዋና ወታደር አዛዥ ሻለቃ ዝናቡ ልንገረም ዘመቻ መቶ ተራሮችን በተመለከተ ዝርዝር ማብራሪያ ሰጠ የአማራ ህዝብ ህልውና እስኪረጋገጥ ድረስ በተለያዩ ስያሜዎች የተለያዩ ዘመቻዎች እንደሚደረጉ አስታውቋል ዘመቻው ከታቀደለት ግብ በላይ ማሳካቱን በርካታ የጠላት ይዞታዎች ላይ በተቀናጀ መንገድ የተወሰደው ወታደር እርምጃ በጠላት ላይ ኪሳራ ማድረሱን የጠላት አዋጊ ኮሎኔሎች መደምሰሳቸውን የተማረኩ በርካታ ያገዛዙ ስልጣን አስጠባቂ ሰራዊቶች ሰዎች መኖራቸውና ዘመቻው የታቀደው የአማራዝምን ለማጥፋት አቅዶ እየተንቀሳቀሰ ያለውን የአብይ አገዛዝ እቅድ ለማክሸፍና በተቃራኒው በተቆጣጠራቸው መቶ ይዞታዎች ላይ ጥቃት ለመሰንዘር ቢሆንም በዘመቻ መቶ ተራሮች ከታቀደው በላይ መፈጸሙን ጭምር ገልጿል የአማራ በጎጃም ወታደራዊ አያዛዥ ና ምክትል ሰብሳቢ የሆነው ሻለቃ ዝናቡ ልንገረው በዘመቻ መቶ ተራሮች በየግንባሩ የተፈጸሙ ወታደራዊ ጀብዶዎችን ጭምር አብራርቷል ቀን ወር 2017 ዓ ም ወታደራዊ መምሪያ በዘመቻ መቶ ተራራ ልዩ ኦፕሬሽንን አስመልቶ የተሰጠ አጭር ማብራሪያ ዘመቻው የፈጀው ጊዜ ከመስከረም 23 እስከ ጥቅምት 1 2017 ዓ ምት ጊዜ የተካሄደ ልዩ የአማራ ፋኖ በጎጃም ተጋድሎ ነበር ማሳሰቢያ ይህን መሰል ዘመቻ ስሙንና ይዘቱን እየቀያየረ የአማራ ህዝብ ማህበራዊ ረፍቱን እስከሚያገኝ ድረስ ይቀጥላል የዘመቻው ምንነትና አስፈላጊነት ዘመቻ መቶ ተራራ በአንድ ጀንበር ከደርዘም በላይ ውጊያ እንዲካሄድ ትእዛዝ የተሰጠበት ውጊያዎች ለተከታታይ ቀናት እንዲቀጥሉ የተደረገበት ታሪካዊ ወይም ክስተታዊም የአማራ ፋኖ በጎጃም ልዩ ኦፕሬሽን ተልኮ ነበር በዚህ ኦፕሬሽን የድርጅታዊ ስምሪት የአመራር ሰንሰለት ተግባራዊነት የሰራዊቱ ትእዛዛ ተቀባይነትና ህዝባዊ ቅቡልነትን ያረጋገጥንበት ተጋርሎም ነበር ይህ ዘመቻ የጠላት አብይ ሰራዊት ለአንድ አመት ያክል በግልጽ የቆየበትን አማራን የመጨፍጨፍ ተልኮ ይበልጡን ለማጠናከርና ለማስቀጠል አስቦ ተጨማሪ ኃይሉን ወደ ጎጃም ቀጠና ሲያስገባ በጠላት ላይ ለመልሶ ማጥቃት ስትራቴጂ የታቀደ ዘመቻ ነው ይህ መሰል ዘመቻ አመርቂ ገድል ግድና ጀብድ የተፈጸመበት በጠላት ላይ ፍጹም የበላይነትን የተቀናጀንበት ስለሆነ ግዳጁ ላልተገደበ ጊዜ ግለቱን አስጠብቀን እየተፈጸመ ይቆያል ዘመቻው ጠላት በተቆጣጠራቸው ቤዞች ላይ ከወትሮ በተለየ ሁኔታና ዝግጅት መቶ ቦታዎች ላይ ጥቃትን የመሰንዘር ተልኮን ያነገበ ግዳጅ ሲሆን በግዳጅ አፈጻጸማችን ወቅት ካለምንለት ቁጥር በላይ ማሳካት ተችሏል በዚህም የጠላት ኃይል በአንድ ክፍለ ጦር ውስጥ እስከ ሶስት ሻለቃ ድረስ የተደመሰሰበት ልዩ ጀብድም ተፈጽሟል የጠላት አዋጊ ኮሮኒሎች እስከ ወዳኛው የተደ እንደመሰሱበት እድለኞች ደግሞ እጀ ሰጡበትና መጠነ ሰፊ ተዋጊዎች የተማረኩበት ተልኮም ነበር ግዳጁ የተፈጸመባቸው ቦታዎችና ግዳጁን የፈጸሙት ክፍለ ጦሩ አንደኛ ክፍለ ጦር ባህርዳር አባይ ማዶ ዘንዘልማ መሸንቲ ጭሳባይ ወገልሳና ዘጌ ጭምባ መስመር በሜጫ ገርጨች ብራቃት መራይና ቢኮሎ አባይ በልማና ዴንሳ አዴትና ዴንሳ ባታ ውጊያዎች ተካሂደዋል አንደኛ ክፍለ ጦር ያስገኛቸው ድሎች የጠላት ኃይል ዴንሳባታን እንዲለቅ ማድረግ ተችሏል በዚህም 27 ትጥቅ ከነሙሉ ተተኳሹ መማረግ ተችሏል አንድ ሻለቃ መሪና ምክትል ፖሊስ አዛዥ ላይ እርምጃ ተወስዷል ሻለቃ ዝናቡ ልንገረው በየግንባሩ የተገኙ ወታደራዊ ድሎችን በዝርዝር ያቀረበ ሲሆን በተከታታይ የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ያንስ አለማየው ሲገልጻቸው የነበሩ ወታደራዊ ድሎችን ዛሬ በሰጠው መግለጫ ላይ በዝርዝር አብራርቷል ጠላት ያላሰበው ሳራ እንዳስተናገደ የገለጸ ሲሆን በጠላት በኩል በአየር ኃይልና በምድር የተሰነዘረውን ጥቃት ተከትሎ በፋኖ ላይ ጉዳት ባይደርስም በሰላማዊ ሰዎች ላይ ጉዳት መድረሱን ጭምር አብራርተዋል የኢትዮጵያ ሰብዊ መብቶች ኮሚሽን ኢሰማ ትክክለኛ አድራሻዎቸው ባልታወቀ ቦታዎች በግዳጅም ከቀናት እስከ ወራት የዘለቀ ጊዜያትም ታስረው በስር ላይ ከቆዩ ሰዎች መካከል በርካታዎች ገንዘብ ከፍለው መለቀቃቸውን ገለጸ ኢሰማ ከ2015 ዓ ም ሀምሌ ወር ጀምሮ በመንግስት የጽታ ኃይሎች ተወስደው ያሉበት ቦታም ሳይታወቅ የቆዩም ከ52 በላይ ሰዎች የተመለከተ አቤታቸው መመርመሩን ጠቅሶ ኮሚሽኑ በዛሬው ዕለት ባወጣው ጋዜጣዊ መግለጫ የመንግስታዊ የሰብዊ መብት ተሟጋጅ ተቋ ተቋሙ መደበኛ ባልሆነ ማቆያ ቦታ ያሉትም ሳይገለጽም እንዲቆዩ የተደረጉ ሰዎችን የሚመለከት መሆኑን ጠቅሶ ኮሚሽኑ በዛሬው መግለጫም ተጎጆች በአብዛኛው ሰሌዳ በሌላቸው ተሽከርካሪዎችና በታጠቁ ሲቪል ለባሽ የደንብ ልብስ በለበሱ የጸጥታ አካላትም ተገቢውን የህግ ስነ ባልተከተለ ሁኔታ በግዳጅ የተያዙ መሆናቸውን ገልጿል ባለፈው ጥቅምት መጀመሪያ በተካሄደው 5 ተኛው የተባበሩት መንግስታት ድርጅት የሰብዊ መብቶች ጉባኤም ሰመኮም የአስገድዶ መስወር ድርጊት መስፋፋት ና አሳሳቢነት መቀጠልን አስመልክቶም የሰብዊ መብትም ክትትል ሪፖርት ማቅረቡ አይዘነጋም የሰመኮ በዛሬው መግለጫ እስካወጣበት ቀን ድረስ ባልታወቀ ቦታ ከታሰሩ ከ ሁለት በላይ ዜጎች መካከል 44 ሰዎችም ከአንድ ወር እስከ ዘጠኝ ወር በተለያዩ መደበኛ ባልሆኑ ቦታዎች ከቆዩ በኋላ መለቀቃቸውን ገልጿል ተቋሙ በመቀጠልም ያሉበት ቦታም ሳይታወቅ በተራዘመ እስራትና መደበኛ ባልሆነ ማቆያ ቦታዎችም ብሎም በአስገድዶ መስተወር ሁኔታ ውስጥ የሚገኘው ሰዎች ሁኔታ አሳሳቢ ነው ሲልም ስጋቱ መስራቱን ገልጿል የሰመኮ በዚሁ መግለጫው ታሳሪዎቹ ወይም ታፋኞቹም በስር የቆዩበትን ቦታ የማያውቁ በቂ ምግብና ውሃም የማይቀርብላቸው የነበሩ እንዲሁም ለየብቻቸውም ተለይተው ተይዘው የቆዩ መኖራቸውንም ገልጿል ተጎጆችም ከእስር ሲለቀቁም በምሽትም አይናቸው ተሸፍኖ በተሽከርካሪ ከተጫኑ በኋላም በተለያዩ የአዲስ አበባ ከተማ አካባቢዎችም እንዲወርዱ መደረጋቸውን በመረጃና በማስረጃም አስደግፎም ገልጿል ተጎጆቹ ለመጓጓዣ በሚል ከ መቶ እስከ 1 ብር እንደተሰጣቸው የገለጸው ኮሚሽኑ የታሳሪዎቹን ድህረም እስር ሁኔታ ሁሉም ተጎጆች በራሳቸውና በቤተሰቦቻቸው ላይ ማህበራና ኢኮኖሚ ጉዳት እንዲሁም ከፍተኛ የስነ ልቦና መድረሱን በስጋት ውስጥም እንደሚኖሩ ገልጸዋል ሰማኮ በዚሁ መግለጫው በእስር ላይ ቆይተው ከተለቀቁ ሰዎች መካከል የያዟቸው ሰዎች ገንዘብ ከፍለው ሊለቀቁ የሚችሉ መሆናቸውን የገለጹና አንዳንዶቹም በቤተሰብ አማካኝነት በብዙ የሚቆጠር ብር የከፈሉ መሆናቸውን ጠቁሟል ለኮሚሽኑ ቃል የሰጡ አንድ ተጎጂ እንለቀሃለን ስላሉኝ መርማሪ የነበ የነበረው የሻለቃ ማዕረግ ያለው ሰው በመቶ ሺዎች የሚቆጠር ገንዘብ ከቤተሰቤም ተቀብሏልም ሲሉ ወንጅለዋል ቅሬታቸውንም አሰምተዋል ሆኖም ግን ግለሰቡም ከገንዘቡ መከፈል በኋላ ሳይለቀቁ መቅረታቸውን በኢሰመኩ መግለጫ ላይ ተካስተዋል የጀነራል ማዕረግ እንዳላቸው የተገለጸም ሌላው ሰው ደግሞ በቦታው በእስር ከነበሩ መካከል በተመሳሳይ መንገድ ገንዘብ የከፈሉም ሰዎችን ቃል ከተቀበሉ በኋላ መለቀቃቸውን ኢሰመኩ ጠቅሷል የተለቀቁት ግለሰቦች ከፋኖ ጋር ትብብር እንዳያ እንዲያደርጉ ማስጠንቀቂያም እንደሰጣቸውም ኢሰመኮም በመግለጫው ላይ አትቷል የአማራ ማህበር በኔቫዳ አመቻችነት በህዝቡ ላይ የሚፈጸመውን የዘር ጭፍጨፋ ትኩረት እንዲያገኝ ከሪፐብሊካን ፓርቲ የኮንግረስ እጩ ተወዳዳሪ ጋር ውይይት ተካሄደ በኔቫዳ የሪፐብሊካን የኮንግረስ እጩ ድሪ ጆንሰን በአማራ ህዝብ ላይ የተፈጸመ ያለው የዘር ማጥፋት ተገቢውን ትኩረት እንዲያገኝ የበኩላቸውን ጥረት እንደሚያደርጉም ገልጸዋል በአማራ ማህበር በኔቫዳ አመቻችነት በትላንትና ሁለት በላስ ቬጋስ ሊትል ኢትዮጵያ በሌሆና ሬስቶራንት በኔቫዳ የሪፐብሊካን ፓርቲን በመወከል ለኮንግረስ ከሚወ የተወዳደሩት እጩ ድሪው ጆንሰን ጋር በማራ ህዝብ ላይ የተፈጸመ ያለውን የዘር ማጥፋትና ተያዥ ጉዳዮችን አስመልክቶ ሰፊ ውይይት ተካሂዷል በአሜሪካ አስተዳደር በኩል ያለው ችላ ባይነትና ነገሮችን በዝምታ ማየት ለአማራ ህዝብ ድምፅ በመሆን ከተመረጡም ሊያደርጉ እንደሚችሉ ትናንት ኦክቶበር 22204 ዓ ም ሊትል ኢትዮጵያ በሚገኘው ለሆና ሬስቶራንት በተካሄደ ውይይት ላይ በስፋት የተነሳ ሲሆን የኮንግረስ እጩም በአማራ ህዝብ ላይ የተፈጸመ ያለው የዘር ጭፍጨፋ ተገቢውን ትኩረት እንዳልተሰጠው የአሜሪካ አስተዳደርም ምናልባት የኢትዮጵያን መንግስት ላለማስቀየም በተገቢው መንገድ ትኩረት እንዳልሰጠና ዝምታ መምረጡን ጠቅሰው ለጥቃቱ ትኩረት እንዳልተሰጠ ሳቸው ቢመረጡ በቻሉት ሁሉ ከአሜሪካ አልፎ በተባበሩት መንግስታትም ጉዳዩ ትኩረት እንዲሰጠው የበኩላቸውን ጥረት እንደሚያደርጉና ሀላፊነታቸው እንደሚወጡ ጭምር ገልጸዋል በስብሰባው ላይ በቀጥታ የሪፐብሊካን ፓርቲን የሚመለከቱ ጉዳዮችን ጨምሮ በስፋት በአማራ ህዝብ ላይ የተፈጸመ ያለ ማንነት ተኮር ጥቃትና በኢትዮጵያ ከአማራ አልፎ በኦርቶዶክስ እምነት ተከታዮችና በህዝቡ ላይ የደረሱ ያሉ ስቃዎችን በተመለከ በማንሳት በተለይም ዛሬም መንግስታዊ ሽብር እየተፈጸመበትና በቀጥታ ጦርነት የተከፈተበት የአማራ ህዝብ እየደረሰበት ያለውን ችግር በተመለከተ ከተመረጡ ድምፅ ሊሆኑ የሚችሉባቸውን ጉዳዮች በማንሳት ውይይት ተደርጓል በኔቫዳ የሪፐብሊካን ፓርቲን በመወከል ለኮንግረስ የሚወዳደሩት ድሪ ጆንሰንም ለቀረቡ ጥያቄዎች ማብራሪያ በመስጠት ምላሽ ሰጥተዋል ስ America, and most importantly the United Nations is aware of what's going on to the amara people uh, I think it's just there's a lack of awareness right now and I think that's because of the Ethiopian government I think it's because of the American government and I am going to uh, make sure that uh, the atrocities the genocide that's going on is something that more people know about and more people work to stop yeah አቶ መስፍን ዘመድኩን እንግዲህ ዛሬ የሪፐብሊካን የኮንግረስ እጩ ድሪው ጆንስ ጋር ውይይት አድርጋችኋል ይሄ ውይይት እንዴት ነበር አመሰግናለሁ አቶ ሀብታሙ የዛሬው የአማራ ማህበር በኔቫዳ አባላትን ሰብስበን ለሪፐብሊካን የዲስትሪክት ስሪ ኮንግረስ ራን የሚያደርገውን ድሪው ጆንሰን ከአባላት ጋር ተሰባስበን ለአማራ ህዝብ ድምፅ ለመሆን አማራ ህዝብ ላይ እየተፈጸመ ያለውን አጠቃላይ የዘር ማጥፋት ለኮንግረስ እንዲሁም ለዩናይትድ ስቴትስ ጋቨርንመንት ለዩናይትድ ኔሽን ድምፅ ሆኖ ሊያቀርብልን እንዲችል ተስፋ በማድረግ ልንመርጠው እና ይህንን ውይይት ለማድረግ ተገናኝተን ነበር በጣም ጥሩ ውይይት ነበረ ብዙዎቻችንን ብዙ ተስፋ የሰጠ ንግግር አድርጓል እኛም ኮንሰርናችንን ጥያቄዎቻችንን አንስተን መልካም ውይይት ነበረ በዚህ ውይይት ላይ የተሳትፉ የተለያዩ ወገኖች የበኩላቸውን ጥያቄ በማንሳት ተሳትፎ ያደረጉ ሲሆን የአማራ ወር በኔቫዳ ምክትል ሊቀንበር ራይል አበራ ውይይቱን አስታኮ ማብራሪያ ሰጥታናለች ራይል አባተ የአማራ ማህበር በኔቫዳ አመራሮች አንዷ ዛሬ እንግዲህ ከሪፐብሊካን የኮንግረስ እጩ ጋር ውይይት አድርጋቸዋል የነበራችሁ ውይይቱ ነበር በሳቸው በኩል የተነሳው ሀሳብ ምንድ ነው ያ ዛሬ በጣም ጥሩ ጊዜ ነበር ያሳለፍ ነው ድሩ ጆንሰን ከዚህ በፊት ኢትዮጵያም ሄዶ ስለሚያቅ የአማራውን ችግር በትንሽ መልኩ ያውቅ ነበረ ዛሬ ግን በሰፊው ያስረድተነዋል ያለውን ችግር ከታሪክ ከአመጣጡ ጀምሮ በተቻለ መጠን ለማስረዳ ሞክረናል እሱም በኮንግረስ ከተመረጠ ለህዝባችን ድምፅ እንደሚሆን እና ይህን ጀኖሳይዱን ደግሞ እንዲቆም ሰዎች ይሄ እውቀት እንዲኖራቸው እንደሚያደርግ በመንግስት ደረጃም ስራ እንደሚሰራ ገልጾልናል እኛም የአማራ ማህበር በኔባዳ አባላት ና ሌሎችም ኢትዮጵያያኖችን አስተባብረን እሱ እንዲመረጥ ቅስቀሳ እናደርጋለን በቤተክርስቲያን በ በስራ ቦታችን እና በየቦታውም ደሞ ቤት እያንኳኳን እሱ እንዲመረጥ በጣም ጥረት እናደርጋለን ከተመረጠ ለህዝባችን ድምፅ እንደሚሆን ተስፋ እናደርጋለን እና የነበረን ጊዜ በጣም በጣም ቆንጆ ነበረ ጥሩ ነበር ተስፋ ያለው ነው በኔቫዳ የሚኖሩ ኢትዮጵያውያኖች በጠቅላላ በዲስትሪክት 35 የሚኖሩ ሁሉ መተው ድሩ ጆንሰንን እንዲመርጡ ና ለህዝባችን ድምፅ እንድንሆን ጠይቃለሁ በእንዲህ እንዳለ በተለያዩ ግዛቶችም በሴኔት ና የኮንግረስ እጮች ና ተወካዮች ጋር ውይይት የተጀመረ ሲሆን በአማራ ህዝብ ላይ እየተፈጸመ ያለው ጥቃት ተገቢውን ትኩረት እንዲያገኝ በውጭ የሚገኘው የአማራ ብሔር ተወላጅ ና ሌላውም ሰብአዊነት የሚሰማው ህዝብ ለአማራ ህዝብ ድምፅ እንዲሆን ተደጋጋሚ ጥሪ ሲቀርብ መቆየቱ አይዘነጋም በትግራይ ክልል በተቋሚነት ከሚንቀሳቀሱት የፖለቲካ ፓርቲዎች መካከል አንዱ የሆነው የትግራይ ነጻነት ፓርቲ በአባላቶቹና በአመራሮቹ ላይ የሚደርስ በደል ተጠናክሮ መቀጠሉን አስታወቀ የፓርቲው ከፍተኛ አመራር አቶ አብርሃም ካሳይ በክልሉ ሰሜን ምዕራብ ዞን ያሉ የአስተዳደር አካላትም የትግራይ ነጻነት ፓርቲም ከኤርትራ ኃይሎች እንደዚሁም ከብልጽግና ፓርቲ አካላት ጋር የማስተሳሰር ፍረጃም እንደዚሁም ጥቃቶችም እየደረሱባቸው መሆኑን ገልጸዋል ፓርቲው ባወጣው መግለጫ አባላቶቻችን ላይ የውሸት ፍረጃም እየተሰራጨም የትግራይ ነጻነት ፓርቲም ከሻቢያናም ከብልጽግና በማያያዝ የሐሰት ፕሮፓጋንዳ እየተሰራብን ነው በተለይ በሽረም ክላስተር ባሉ አባላቶቻችን እና ቤተሰቦቻችን ላይ ከባድ የማስፈራራትም ስራም በተጠናከረ መንገዱ እየተከናወነ ነው ሲሉ ቅሬታቸውን አሰምተዋል ከዚህም በተጨማሪ የትግራይ ነጻነት ፓርቲ ምክትል ሊቀመንበር አቶ አለም ሰገድ አረጋይ ይህ እየተፈጸመ ነው ያሉት ህገወጥ ተግባር ፈጻሚዎቹ በተለያዩ አካባቢዎች ያሉ ታጣቂ ኃይሎች መሆናቸውንም ተናግረዋል የትግራይ ነጻነት ፓርቲ ይህ በተደጋጋሚና በበርካታ አባላቱ ላይ የተፈጸመ ነው ያለው ጥቃት ከማስረጃ ጋር አስደግፎ ለክልሉ ፍትህ ቢሮ ማቅረቡን የገለጸ ቢሆንም ከዚህ በተጨማሪ አቶ አብርሃም ካሳይ ከትግራይ ነጻነት ፓርቲ ውጡ ካልሆነም ህይወታችሁን ታጣላችሁም ለቤተሰቦቻችሁም ደግሞ ለልጆቻችሁም የምትፈልጓቸው ከሆነም ከፓርቲው ውጡ ካልሆነ ግን አታገኟቸውም እየተባለ በጸጥታ አካላት ማስፈራረና ዛቻም እየተካሄደብን ነው ሲሉም ተናግረዋል የናስመልክቶም ከክልሉ አስተዳደር ኮሚኒኬሽን ጽፈት ቤት ማብራሪያ የተጠየቀ ቢሆንም በትግራይ ሰሜን ምዕራብ ዞን አስተዳደር የጸጥታና ሰላም ጽፈት ቤት ኃላፊው አቶ ተስፋይ አብዲ የፓርቲው አባላት ስም እየጠቀሱ ስለ ጉዳዩ ለክልሉ መንግስታዊ ቴሌቪዥን ጣቢያ ዝርዝር ማብራሪያ የሰጡ ሲሆን ኃላፊው አንዳንዶቹን የትግራይ ነጻነት ፓርቲ አባላትም ከኤርትራ ኃይሎች ጋር በመተባበር እንደዚሁም ህገወጥ ካሉት በትግራይ ጊዜ አስተዳደር ከሚመራው አካል ጋር በማያያዝም ገልጸዋቸዋል በትግራይ ክልል የሚንቀሳቀሱ ተቃዋሚ ፓርቲዎች በክልሉ ሰላማዊ ፖለቲካዊ ትግል ማደረግም አስቸጋሪ እየሆነባቸው እንደመጣ በተደጋጋሚ ወቀሳ ሲያቀርቦ መቆየታቸውን መዘገባችን ታወሳል በወሎ ቆቦ ላይ ያገዛዙ በድሮን ጥቃት ትምህርት ቤት ላይ ጉዳት አድርሶ ሰላማዊ ሰዎችን ገድሏል በአማራ ህዝብ ላይ ጦርነት የከፈተው አብይ አገዛዝ ዛሬም ሰላማዊ ሰዎች ላይ ያነጣጠረ የድሮን ጥቃት በወሎ ቆቦ ቆቦ ቀዩ ጋርያ ትምህርት ቤት ላይ በፈጸመው ጥቃት ሰላማዊ ሰዎች የተገደሉ ሲሆን ጥቃቱን ተከትሎ ሁለት ንጹሀን ሲገደሉ ስድስት በከፍተኛ ደረጃ መቁሰላቸውን ከአካባቢ የወጣው መረጃ ይገልጻል በአማራ ህዝብ ላይ ዘር ማጥፋት እየፈጸመ የሚገኘው አብይ አገዛዝ ሰላማዊ ሰዎች ላይ ያነጣጠረ የድሮን ጥቃቶች በተከታታ የፈጸመ ሲሆን ትላንት በአካባቢው ሰፊ የድሮን ቅኝት እንደነበር መረጃዎችን ጠቅሰን የዘገብን ሲሆን ዛሬ የተፈጸመው የድሮን ጥቃት በቀጥታ ትምህርት ቤት ላይ አነጣጥሮ የተፈጸመ መሆኑ ታውቋል ዛሬ ጥቅምት 13 ቀን 2017 ከጠዋቱ ሁለት ሰዓት ላይ ሰሜን ወሎ ዞን ወረዳ ቀዩ ጋሪያ ከተማ ላይ የድሮን ጥቃቱ የተፈጸመው በቀጥታ ትምህርት ቤቱ ላይ አነጣጥሮ ሲሆን ትምህርት እንዳይከፈት ፋኖ ክልከላ አድርጓል በማለት ህዝቡን ሲቀሰቅስ የነበረው አገዛዝ ትምህርት ቤቶች ላይ በማነጣጠር በዛሬ ሁለት ሙሉ ለሙሉ ትምህርት ቤቱ ተማሪዎች ቢኖሩበት ኖሮ ሊፈጸም የሚችለው ጉዳት ከዚህም የከፋ እንደሚሆን ከአካባቢ የወጣው መረጃ ይገልጻል ጥቃቱ ሰላማዊ ሰዎች ላይ አነጣጥሮ እየተፈጸመ መሆኑ በተደጋጋሚ እየተገለጸ ሲሆን አገዛዙ እየፈጸመ ያለውን ጭፍጨፋ በመቃወም ወንጀሉ ማጋለጥ እንደሚያስፈልግ ተደጋጋሚ ጥር እየቀረበ ይገኛል በውጭ ሀገር በተለያዩ ቦታዎች እንቅስቃሴ ተጀምሯል ይህ በእንዲህ እንዳለ በላሊበላ ከተማ ዙሪያ የአገዛዙ ስልጣን አስጠባቂ ወታደሮች አንዲትን የ ወጣት ከደፈሩ በኋላ ገለው ካምፑ አጠገብ ቱቦ ውስጥ እንደጣሏት የሚጠቅስ ተጨማሪ መረጃ ወጥቷል በላሊበላ ከተማ ዙሪያ ሽግላ ተብሎ በሚጠራው መንደር ያገዛዙ ወታደሮች ከሰፈሩበት ካምፕ በቅርብ ርቀት ላይ ተገላ የተገኘችው ወጣትን በተመለከተ ተጨማሪ መረጃ ወጣ ሲሆን እችን የህመት ወጣት የአገዛዙ ስልጣን አስጠባቂ ወታደሮች በግዳጅ ከደፈረዋት በኋላ ስትደክምባቸው በጥይት ገለው በካምፑ አቅራቢያ ትቦ ውስጥ እንደ አታውቋል ወይዘሮ ጡርያ አለምነ የተባለችው የህመት ወጣት በአሰቃቂ ሁኔታ መገደሏ በአካባቢው ከፍተኛ ደረጃ ህዝቡን ያስቆጣ ሲሆን ገምት አምስት ቀን 2017 ላሊበላ ከተማ ቆይታ የወላጆቹ መኖሪያ ቤት ወደሚገኝበት ሽግላ መንደር ለመመለስ የእግር ጉዞ መጀመሯን ይህን ተከትሎ ያገዛዙ ወታደሮች ካምፑ አቅራቢያ ከያዟት በኋላ ካምፑ ውስጥ አስገብተው ከደፈሩ በኋላ ስትደክምባቸው አውጥተው ገለው እንደ ጣሏት ከአካባቢው ማምሻውን የወጣው ተጨማሪ መረጃ ይገልጻል የአገዛዙ ወታደሮች ሰላማዊ ሰዎች ላይ ከሚፈጽሙት ጥቃት በተጨማሪ ህጻናትና ሴቶች ላይ አስገድዶ መድፈር ተግባር በመፈጸም በህዝቡ ላይ የሚፈጽሙት ጥቃት አካል መሆኑ ተደጋ ዳግሞ ሲገለጽ የቆየ ሲሆን የመራን ህዝብ እንደ ጠላት እንዲመለከት ተልኮ የተሰጠው የአብይ ስልጣን አስጠባቂ ጦር በየግንባሩ የሚፈጽማቸው ግፎች ማሳያ መሆኑን የወጣቱ አሰቃቂ ግድያን ተከትሎ ከአካባቢው ህዝብ በከፍተኛ ደረጃ የስርዓቱ ስልጣን አስጠባቂ ወታደሮች ግፍ ልክ ማጣቱን በምሬት እያነሳ መሆኑ ታውቋል የአብያ ገዛዝ በድሮን ጥቃት ሳቢያ ሰላማዊ ሰዎች ላይ ከፍተኛ ጉዳት ማድረሱን ና በጥቃቱ ፋኖ ላይ ጉዳት ባይደርስም በህዝቡ ላይ የደረሰውን ጥቃትና መሰረተ ልማቶች ላይ የደረሰውን ውድመት በተመለከተ ለዓለም አቀፉ ማህበረሰብ ማጋለጥ እንደሚያስፈልግ የአማራ ፋኖ በጎጃም ወታደራዊ አዛዥ ገለጸ ለባንዶች አስጠንቅቋል የአማራ ባልሀብቶች ፈራ ተባማለቱን ትተው ከመሸማቀቅ ወጥተው ትግሉ እንዲያግዙ ጥሪ አቅርቧል በሁሉም ረገድ በአንድነት የአማራን ህዝብ ህልውና ለማስከበር የሚደረገው ትግል እንዲጠናከር አሳስቧል ከፋኖ ጋር ገጥሞ ሽንፈት እያስተናገደ የቀጠለው የአብይ አገዛዝ ሰላማዊ ሰዎች ላይ ያነጣጠረ ድሮንን ጨምሮ በአየርና በከባድ መሳሪያ ጥቃት በመፈጸም ንጹሐንን መጨፍጨፉን ይህንን ጭፍጨፋ ላለም አቀፉ ማህበረሰብ ዲያስፖራው ሊያጋልጥ እንደሚገባ የአማራ ፋኖ በጎጃም ወታደር አዛዥ ሻለቃ ዝናቡ ልንገረው ጥሪ አደረገ አገዛዙ በሰላማዊ ሰዎች ላይ የፈጸመውን ጥቃት ሌላው ቀርቶ ሲጠቀምባቸው የነበሩ ባንዶችን ጭምር ሲሸሽ ጥሏቸው መሸሹና በፋኖ ቁጥጥር ስር የዋሉበትን እርምጃ አስታ ጥቃቱን ተከትሎ ዲያስፖራው ጭምር ሊፈጽመው የሚገባውን ተግባር ጭምር አንስቶ ጥሪ አቅርበዋል ጠላት በጀትና በድሮን የታገዘ ተከታታይ ጥቃት ሲሰነዝር ድብደባው የተፈጸመባቸው ቦታዎች የሚከተሉት ነበሩ በፋግታ ወረዳ ዲማማ አንደኛ ደረጃ ትምህርት ቤት ሰሜን ሜጫ ዳጊ ከተማ ሁለተኛ ደረጃ ትምህርት ቤት ደቡብ ሜጫ አብሮ መኖር ቀበሌ አንደኛ ደረጃ ትምህርት ቤት ሁለቱ ጁነሴ አስተሪዮ ሁለተኛ ደረጃ ትምህርት ቤት ዳንግላ ዙሪያ ወረዳ አፈሳ ከተማ ሁለተኛ ደረጃ ትምህርት ቤት እናርጅና ጋ ፈለገ ብርሃን ከተማ ንዋዬ ማርያም አንደኛ ደረጃ ትምህርት ቤት ደብረ የቀጋት አንደኛ ደረጃ ትምህርት ቤት ደጋዳሞት ፈረስቤት ከተማ ኢትዮጵያ ንግድ ባንክ ፈረስ ቤት ቅርንጫፍ ጅጋ ከተማና ዙሪያውን በዚህ የአየር ድብደባ በጨፍጫፊው የአብይ ስርዓት ካርባ ያላነሱ ጥቃቶች ሲሰነዘሩ በወገን ላይ ምንም አይነት ጉዳት ያላደረሱ ሲሆን በተቋማትና በንጹሀን ላይ ግን ከፍተኛ ጉዳት አድርሷል በዚህ ጥቃት በርካታ ህጻናትና አዛውንት ሽማግሌዎች የአብነት ተማሪዎችና እንስሳቶች ህይወታቸው ሰዎቻቸው ሊቀጠፍ ችሏል የንጹሐን አርሶ አደሮች ቤት ንብረትና አዝመራዎች በጥቃቱም ወድመዋል ዳሩ ግን የጠላት ኃይል በዘመቻ መቶ ተራራ ልዩ ኦፕሬሽን አይደለም የፈለገውን እቅዱን ሊያሳካ ይቅርና አንድ ኢንች የማጥቃት እንቅስቃሴ መፈጸም አልቻለም ይልቁንም ጠላት በደረሰበት ከባድ ምትና ሽንፈት ምክንያት የኮር ክፍለ ሬጅመንት አደረጃጀቶች የመዛባት የመበተንና የመፈራረስ ችግር በሰፊው ስለገጠማቸው የአየር ኃይል ድብደባን እንደ ብቸኛ አማራጭ እየተጠቀመ ይገኛል በየትኛውም ቀጠና የሚገኘው ሰራዊታችን የተለመደውን ጥንቃቄ እንዳይለየው በዚህ አጋጣሚም አሳስባለሁ መልእክት በመጨረሻም ሁለት ነገሮችን ለህዝባችንና ለፋኖ ሰራዊታችን ማስተላለፍ ፈልጋለሁ መልእክታን እናንተ የኮስትር ምትኮች የአባቶቻችሁ ልጆች ከባህር ዳር ጫፍ እስከ ደጀን በርሃ ከመተከል እስከ መርጦ ለማርያም ድረስ ጠላትን ውሃ ውሃ እያሰኛችሁ መግቢያና መውጫ ያሳጣችሁ የዚህ ዘመን ትውልዶች ለነበራችሁ ትእዛዝ አቀባበል ና ርብርብ ግዳጃ አፈጻጸምና ብቃት ምስጋ ዘናይን በአባታችን ጀኔራል አሳምኖ ጽጌ ስም ላቀርብላችሁ ፈልጋለሁ በምድር ተዋጊ ኃይሉ አንድ ኢንች መሬት ማጥቃት የማጥቃት እንቅስቃሴ ማሳካት ያቃተው የአብይ ዙፋን ጠባቂ የጁላ ሰራዊት በሰማይ ላይ በድሮና በጀት የታገዘ ጥቃት ብቻ ከፍቷል በዚህም ጀግናው የፋኖ ሰራዊታችን በሚወስደው ጥንቃቄ ምንም አይነት ጉዳት እስካሁን ድረስ ያላስተናገርን ቢሆንም በህዝባችን ላይ መጠነ ሰፊ ልቂትን አድርሷል በዛውንት አባቶች በሙሃይናቶች በህፃናት ላይ እንዲሁም በእንስሳቶች ላይ ከፍተኛ ጉዳትና ከፍተኛ ልኬት ህዝባችንን አጋጥሞታል በቅዳችን ከመቶ በላይ ቦታዎች ላይ የተዋጋን ቢሆንም በእናትና ባቶቻችን ላይ የደረሰውን ጉዳት ማመጣጠርና ጠላትን ስጋት ወደማይሆንበት ደረጃ በማድረስ ወደፊት ለመገስገስ የሚያስችል ልዩ ዘመቻ በቅርቡ በተጠናከረ መልኩ እንጀምራለን መልእክት ሁለት በአንድ ወቅት የአሜሪካው ፕሬዚዳንት የነበሩት ጆን ኬኔዲ ሲናገሩ አንድ ስንሆን እንነሳለን ስንለያይ እንወድቃለን እንዳሉት አንድነት ዛሬም ድረስ ሊታፈር የሚገባው ቀይ መስመራችን መሆኑን እያሳሰብ የትኛውም የሙያ መስክ የምትገኙ የአማራ ልጆች ይህንን የህልውና ትግል መቀልበስ የሚቻለው በጋራ ረብርብ መሆኑን ተገንዝባችሁ የምትችሉትን ብቻ ሳይሆን የማትችሉትንም ሁሉን አቀፍ ተጋድሎ እንድታደርጉ አሳስባለሁ ባለሀብቶች የዚህ ህዝብ ልቂትና ውርደት የእናንተን አድርባይነት ፍንትው አድርጎ ስለሚያሳይ ከፍርሃት አባዚያችሁ በመውጣት ትግሉን አግዙ የዲፕሎማሲ ሎቢ ስራ መስራት የምትችሉ ምሁራን ህዝባችሁ ላይ የሚደርሰውን ጭፍጨፋ እንቅልፍ አልባ ሌሊቶችን ሊፈጥርባችሁ ይገባል ጥናትና ማህበራት ቆፈን በመላቀቅ ለዓለም አቀፍ ማህበረሰብ የአብይና ሰራዊቱን ንጹሐንን ጨፍጫፊነት ልታሳውቁም ይገባል ይህን ትግል ማሸነፍ ለማይቀር ይህ ትግል ከፊት የገጠሙንን ጠላቶች ብቻ ሳይሆን ተመሳስለው ሊወግን የሞከሩትንም ማስወገዱ ለማይቀረው እውነት ዛሬም ድረስ የፈረሰ ስርዓት መልሶ ይተከላል ብላችሁ የምታስቡ አድርባዮች ከህሌናችሁ እንድትታረቁ እንመክራለን በዚህ አጋጣሚ ጠላት ከደጋዳሞት ፍረስፌት ሲመታ ያደረገውን ተግባር ላስተዋለ ለአብይ ስርዓት ናፋ ትልቅ ማስተማሪያ ነው ጠላት 21 የክልል ፖሊስ አባላትን አርባ የሚሊሻ አባላትን ሀያ የካቢኔ አባላትና ወደ አስር የሚጠጉ ሲቪል መረጃ ምንጮችን ጥሏቸው በመሄድ በፋኖ ቁጥጥር ውስጥ ሆነው ፍርዳቸውን እየተጠባበቁ ይገኛሉ አብይ አህመድ ሰራዊቱ በዚህ ተግባሩ ሊነግረን የፈለገው አማራን አማራ እንዲገለው ና ርስ በርስ እንድንጨራረስ ነው በሌላ በኩል ደግሞ እነዚህ 91 ግለሰቦች ከጠላት ጋር በመወገን ህዝባችንን ሲያስጨፈጭፉ የነበሩ በምንም የማንተካቸው የፋኖ ታገ አገልጋዮችን በተለያየ ጊዜ ያስረሸኑ የፍኝት ልጆች ናቸው ፍርዱን ለህዝብ የምንሰጥና ተፈጻሚ የሚሆን ሲሆን በየትኛውም የጎጃም ቀጠና ውስጥ የምትገኙ ባንዳና የባንዳ ረዝራዦች ዛሬም ድረስ ህዝባችንን ይቅርታ የምጠየቁበት ድል እጃችሁ ላይ እንዳለ ያንን ባለመፈጸማችሁ ግን የምታተርፉት ትርፍ ከራሳችሁ አልፎ ቤተሰቦቻችሁ የማይኖርበት ሀገር መፍጠር ብቻ ነው ድል ለአማራ ህዝብ ድል ለኢትዮጵያ ህዝ፣ ድል ለፋኖ አዲስ ትውልድ አዲስ አስተሳሰብ አዲስ ተስፋ ሻለቃ 보는 길로 생각 니다 የንጋት ኮኮብ ለኢትዮጵያ የተሰኘ አዲስም ተቃዋሚ ፓርቲ ዛሬ ረቡ በአዲስ አበባ በሚገኘው ዋቢሸበሌ ሆተል ለጋዜጠኞች ሊሰጥ የነበረው መግለጫ በመንግስት የደነት ኃይሎች መከልከሉን ጋዜጣዊ መግለጫውም ሳይከናወን መቅረቱን ፓርቲው አስታወቀ ፓርቲው የጠራው ሀገራዊ አቀፍ ደረጃም ለመንቀሳቀስም ቀድመ ማግኘቱን ተመልክቶ ወደ ተግባር መግባቱን ለማሳወቅ እንደነበረም ተገልጿል የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ የቀድሞ አመራር የነበሩት አቶ ሀብታሙ ኬቴባን ጨምሮ አደራጅ ኮሚቴ አባላት የተካተቱበት አዲሱ ፓርቲ ከኢትዮጵያ ብሔራዊ ምርጫ ቦርድ የቀድመ እውቅና ፈቃድ ያገኘ ቢሆንም የምሰራችም ጉባኤውን ለማካሄድ የድርጅት ስራዎችን በመስራት ላይ የሚገኘው ፓርቲው በአሁኑ ወቅት ያከናወናቸው ያላቸውን እንቅስቃሴዎችም አስመልክቶ መግለጫ ለመስጠት ዛሬ አዲስ አበባ ላይ ጋዜጣዊ መግለጫ ለመስጠት መዘጋጀቱን አስታውቆ ነበረ ይህንኑ መግለጫም ለመዘገብ ረፋድ ወደ አስር የሚጠጉ ጋዜጠኞች በዋቢ ሸበሌ ሆቴል ቢገኙ መረሃ ግብሩ ከተያዘለት ጊዜ በግማሽ ሰዓት በመ ለመዘግየቱም የመገናኛ ብዙሀን ባለሙያዎቹም ለአደራጅ ኮሚቴው አባላትም ተደጋጋሚ ጥያቄ እንዲያቀርቡ የተገደዱ ሲሆን የፓርቲው አደራጅ ኮሚቴ አባላትም ለጋዜጠኞቹም ትንሽ ጠብቁን ለሁላችሁም በጋራ መግረጫ እንሰጣለን የሚል ምላሽ ሲሰጡ ከቆዩ በኋላም መግለጫው መከልከሉን አስታውቀዋል የኮሚቴ አባላቱ መግለጫው እንዳይሰጥ መከልከላቸውን ለጋዜጠኞችም የተናገሩትም አቶ ሀብታሙ ኬቴባ ፓርቲው ጉዳዩን አስመልክቶ ወደፊትም ዝርዝር ማብራሪያም እንደሚሰጥም የገለጹ ሲሆን ስማቸው እንዳይገለጽ የጠየቁ የፓርቲው አደራ ኮሚቴ አባል ግን የዛሬው ክልከላ የተደረገው በመንግስት የድነት ባላትም እንደሆነ ለኢትዮጵያ ኢንሳይደር ተናግረዋል የሆቴሉን አዳራሽ ከያዝን ወይም ቡክ አደረግን ተከራይተን ክፍያም ፈጽመን ነበር ያሉት ኃላፊው ነገር ግን ሰአታት ከቆየ በኋላ ለመገናኛ ብዙሀን መግለጫ ለመስጠት ወደ አዳራሹም ስንገባም የሆቴሉ ኃላፊዎችም የደነት ሰዎች መሰብሰብ እንደማንችል እንደከለከሏቸውና ሊያስተናግዱን እንደማይችሉ ገለጹልን ሲሉ ኃላፊው አስረድተዋል ፓርቲው በዛሬው እለት ያጋጠመውን ክስተትም ለምርጫ ቦርድ ማሳወቁን የአዳራጅ ኮሚቴው አባል የገለጹ ሲሆን የኢትዮጵያ ምርጫ ቦርድም ስለ ክስተቱ አቤቱታ ቀርቦለት ለማረጋገጥ ያደረገው ሙከራም ለጊዜው አልተሳካም የዛሬው መግለጫም ለማስተናገድ ተወስኖ እንደነበር የገለጸው የዋቢሸበሌ ሆቴል አንድ የስራ ኃላፊም የክልከላው ምክንያት እርሳቸው መናገር እንደማይችሉናም ከፓርቲው የኮሚቴ አባላትም ማግኘትም እንደሚቻል ለመገናኛ ብዙሀን ተናግረዋል የንጋት ኮከብ ለኢትዮጵያ የተሰኘው ፓርቲ በኢትዮጵያ ውስጥ ለዲሞክራሲ ለፍትህ ለአንድነትም ተሰባስበን ተዘራይተን እንታገላለን ለውጥም እናመጣለን በሚሉ አደራጆችም የተመሰረተ መሆኑ የተገለጸ ሲሆን ፓርቲው ከምርጫ ቦርድ ቅድመ እውቅናም ካገኘበትም ካለፈው ሁለት ወር ወዲህም በሁሉም ክልሎችም የአባላት ፊርማ በማሰባሰብ ላይ መሆኑም ታውቋል በሸዋ አገዛዙ በግፍ ያሰራቸው እስረኞች ላይ የድሮን ጥቃት መፈጸሙ ታውቋል በአካባቢው ፋኖ ያደረገውን ወታደራዊ እንቅስቃሴ ተከትሎ ጠላት ከፍተኛ ጉዳት ማስተናገዱም ታውቋል በሰሜን ሸዋ ዞን ሞረትና ጅር ወረዳ ጅሁር ከተማ ላይ አገዛዙ ዛሬ ድሮን ጥቃት መፈጸሙ ታውቋል በተደጋጋሚ የፈጸመው የድሮን ጥቃት በሰላማዊ ሰዎች ላይ ግድያና ከባድና ቀላል የመቁሰል አደጋ ማስከተሉ ታውቋል ጅሁር አጠቃላይ ሁለተኛ ደረጃ ትምህርት ቤትና ፖሊስ ጣቢያ ላይ በደረሰው በዚህ የድሮን ጥቃት በፖሊስ ጣቢያው በግፍ ክፍት ታስረው የነበሩ እስረኞች ጉዳት እንደደረሰባቸውና ትምህርት ቤቱ መጎዳቱ ታውቋል ግዛዙ መሰረተ ልማቶች ላይ አነጣጥሮ እየፈጸመ ያለው የድሮን ጥቃትን ተከትሎ የአገዛዙ ስልጣን አስጠባቂ ጦር ጋር ግንባር ፈጥሮ የሚሰሩ የአካባቢ ፖሊሶች ጭምር በጣቢያው ላይ የተሰነዘረውን ጥቃት ተከትሎ ጉዳት ሳይደርስባቸው እንዳልቀረ በተለይ የቀጥታ የድሮን ጥቃቱ በግፍት አጉሮ የነበሩ እስረኞች የነበሩበት አነስተኛ ቆርቆሮ መጋዘን ላይ ያረፈ በመሆኑ የጉዳት መቀኑን ማወቅ ባይቻልም በርከት ያሉ እስረኞች በጥቃቱ ሲያቢ ሚዳስ ሳይሞቱ እንዳልቀረ ታውቋል ተከታታይ ድሮን ጥቃት ዛሬ ማለዳ በአካባቢው መፈጸሙን ተከትሎ ከሞቱት በተጨማሪ 15 ይደርሳሉ የተባሉ ከባድ ና ቀላል የመኩሰል አደጋ የደረሰባቸው ወደ ሆስፒታል መሄዳቸውም ታውቋል ይህ እንዳለ በመንዝና ግሽ አውራጃ መንዝ ማማ ወረዳ ሞላሌ ከተማ የመሸገ አገዛዙ ስልጣን አስጠባቂ ጦርና ተላላኪ ባንዳዎች ላይ በሸዋ የሚንቀሳቀሱት መሐመድ ቢሆነኝ ና ጼ ክፍለ ጦር በተቀናጀ መንገድ የሰነዘሩትን ጥቃት ተከትሎ በጠላት ላይ ከፍተኛ ጉዳት ማድረሳቸው ታውቋል ሆኖ ላይ ጥቃት ለማድረስ ተልኮ ተሰጥቶት በተደጋጋሚ በአካባቢው ሰላማዊ ሰዎችን ጭምር በማሰቃየት ላይ የነበረውና ሞላሌ ከተማ የመሸገው የአገዛዙ ስልጣን አስጠባቂ ጦርና አብረውት የተሰለፉት ባንዳ አድማ ብተናና ሚሊሻዎች ባልጠበቁት ሰዓት የተሰነዘረውን ጥቃት ተከትሎ ከፍተኛ ኪሳራ ማድረሳቸውን በርካታ ቁስለኞች እንደነበሩና በርከት ያሉ የተደመሰሱ የአገዛዙ ወታደሮችን አስክሬን የቀረው ኃይል ሲሰበስብ እንደነበር ፋኖ የተቀናጀውን ጥቃት በመሰንዘር ከአካባቢው መሰወሩ ታውቋል የፋኖ ያላቸውን ጥቃት ከሰነዘሩ በኋላ ከአካባቢ መሰወራቸው ታውቋል እንዳለ በሸዋ ተጨማሪ የድሮን ጥቃት ሊፈጸም ይችላል የሚል ስጋት እንዳላቸው አንዳንዶች የገለጹ ሲሆን ዛሬም ተመሳሳይ የድሮን አሰሳ ሲካሄድ መዋሉ ታውቋል ከገዛዙ የድሮን ጥቃት የሚታየው የተወሰዱ ያሉ እርምጃዎች ከንጹሐን አልፎ መሰረተ ልማቶች ሊያነጣጠረ በመሆኑ ህዝቡ ተመሳሳይ ጥንቃቄ እንዲያደርግ ፋኖና የፋኖ መሪዎችም በአደባባይ ከሚደረጉ እንቅስቃሴዎች ወታደራዊ ተልኮች ስምሪትም ጥንቃቄ እንዳይለያቸው ተደጋጋሚ ጥሪ ሲቀርመቆ ቆይቶ አይዘነጋም ለአንቲ የአማራ ፋኖ ሸዋ እዝ አገዛዙን በመፋለም ከፍተኛ አስተዋጽኦ ያደረጉት ከአመራሮቹ አንዱ ራስ ኃይሉ በድሮን ጥቃት መገደላቸውን ገልጾ የነበረ ሲሆን በስማቸው የተሰብ ዘመቻም ተጠናክሮ እንደሚቀጥል ማስታወቁ አይዘነጋም ይህ እንዳለ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ የህግ ባለሙያው ፋኖ አስረስ ማረ ዳምጤ የብልጽግና ቡድን አሸባሪና ጸረ ህዝብ መሆኑን በይፋ ካረጋገጠባቸው እውነቶች መካከል የትምህርት ተቋማትና ሲቪሊያንን ላማ ያደረጉ የሰሞኑ የድሮን ጥቃት አንደኛው መሆኑን ጠቅሶ ከሰሞኑ ገጃም ውስጥ ብቻ ከደርዘን በላይ ትምህርት ቤቶች በድሮን ጥቃት መውደማቸውን ገልጿል ከመስከረም 15 ቀን 2017 ጀምሮ እስከ ትላንት ጥቅምት 12 ቀን 2017 ብቻ የተሰነዘሩትን የድሮን ጥቃቶች በመሰርዘር አገዛዙ በዚህ የሚቆም አይደለም አቅም ከፈቀደለት ሁሉንም ማህበራዊ ተቋማት ብቻ ሳይሆን ከተሞችንም ጭምር ለማውደብ እቅድ ያለው ሲሆን ለለመሸነፍ በሚያደርገው መፍጨርጨር ሽንፈቱን እያፋጠነው ነው ሲል ገልጿል በማንነታቸው ሳቢያ በኦሮሚያ ና በንሻንጉል የተሰነዘረባቸውን ጥቃት ተከትሎ በህይወት ተርፈው የመጡ ተፈናቃዮች ችግር ላይ መሆናቸውን ገልጸዋል ከእርዳታ እንዲወጡ ጥሪ አቅርበዋል ከኦሮሚያ ና ከቤንሻንጉል ጉምዝ ክልል በአማራነታቸው ሳቢያ የተሰነዘረባቸውን ጥቃት ተከትሎ ከሞቶ ወገኖቻቸው በህይወት ተርፎ የመጡ ተፈናቃዮች በአማራ ክልል የተለያዩ መጠለያ ጣቢያዎች ከሶስት አመት በላይ ያስቆጠሩ ወገኖች በመጠለያ መቆየት እንደሰለቻቸው በዘላቂነት ገቢ በሚያስገኝ ስራ ማሰማራት እንደሚፈልጉና አሊያም ወደ ቀደመ ቀያቸው ከሞት ጋር ተጋፍጠው ሕይወታቸውን ይዘው ወደመጡበት መመለስ ይፈልጋሉ የሚል ዘገባ ዲብሊ አቅርበዋል በተደጋጋሚ በቂ እርዳታ እንደማይሰጣቸው ሲገልጹ የቆዩት ተፈናቃዮች ባለፈው አመት መጀመሪያ ፋኖን አጀንዳ እናሳጣለን በሚል በግዳጅ የኦሮሚያ ክልል ወደመጡበት እንዲመለሱ የተወሰኑ ተፈናቃዮችን አግባብቶ ከወሰደ በኋላ ተፈናቃዮቹ አንዳንዶቹ ዳግም ጥቃት መጋፈጣቸው ሲገለጽ የቆየ ሲሆን በሰሜን ወሎ ዞን የጃራ መጠለያ ጣቢያ የጃሪ መጠለያ ጣቢያ ተፈናቃይ አንዱ ባለፉት ሶስት ዓመታት ይህ ነው የተባለ መፍትሄ እንዳልተሰጣቸው ባሉበት አካባቢ ሰርተው የሚለወጡበት ሁኔታ እንዲመቻችላቸው የሚነግዱትም እንዲነግዱ የሚያርሰውም እንዲያርስ የመንግስት ሰራተኛውን ወደ ስራው እንዲመለስ ሲደረግ በሚል ጥያቄ ያቀረቡ ሲሆን ይህም ካልተሳካ ሞትን ሸሽተው ወደ መጡበት ተመልሰው የሚኖሩበት ሁኔታ እንዲመቻላቸው መጠየቃቸውን ይኸው ዘገባ አመልክተዋል ተፈናቃይ ወገን ባለበት አካባቢ ከተረጅነት ተላቀው ለመኖር ያቀረቡት ጥያቄ የማይሆን ከሆነ ቀድሞ ወደ ነበሩበት አካባቢ መመለስ እንፈልጋለሁ ማለታቸውን የጠቀሱ ሲንቀሳቀስ ዘገባ በደቡብ ወሎ ዞን ጃራ መጠለያ ጣቢያ የሚገኘው ሌላው ተፈናቃይ በበኩሉ አብዛኛው ተፈናቃይ ወደ ቀደመ ቀው መመለስ እንደሚፈልግ መናገሩን ሌሎች የስራ አማራጮች በዚሁ በአማራ ክልል ቢፈጠርላቸው እንደማይፈልግ ጠቅሶ ሌሎች የስራ አማራጮች በዚሁ አማራ ክልል ቢፈጠርላቸው መልካም እንደሚሆን መናገሩም ተዘግበዋል ኮለጋ ከሶስት አመት በፊት ተፈናቅለው በመካነ ሰላም አካባቢ ከሚገኙ በአንድ የተፈናቃይ መጠለያ ጣቢያ የሚገኙ ተፈናቃይ ወደ ቀደመው ቀይ መመለስ የማይታሰብ ነው ያሉ ሲሆን መንግስት በአማራ ክልል ያቋቁመን ሲ ሉ ጥያቄ ማቅረባቸውንም ዘገባው አመልክቷል ወደዚያ መመለስና መንግስት ደህንነታችንን ጠብቀው ያሉናል ማለት ከእውነት የራቀ ነው እኛ ወደዚያ መመለስ አንፈልግም ያሉት መቋቋሚያ በዚሁ በአማራ ክልል ከተሰጣቸው እንደ ማንኛውም ሰው ሰርተው ገቢ እንደሚያገኙም አስረድተዋል ከዳታ ውጡን ያሉት ደግሞ በሰሜን ሸዋ ዞን ደብረ ብርሃን ከተማ አካባቢ ከሚገኙ ተፈናቃይ መጠለያ ጣቢያዎች በአንዱ የሚገኙ ወገን በተናጠል በቡድን መንግስት ያቋቁመን ሲሉ የጠየቁ መሆናቸውን ከእርዳታ ከጭቃ ከፀሐይ ካረጀ ሸራ ቤት ያውጣን በማለት ጥያቄ ማቅረባቸው ተገልጿል ተፈናቃዮቹ በተደጋጋሚ ተገቢውን ድጋፍ አለማግኘታቸው ሲገለጽ የቆየ ሲሆን አልፎ አልፎ የሚደረግላቸው ድጋፍ በቂ እንዳልሆነ በተደጋጋሚ ሲዘገብ ቆይተዋል ለም አቀፍ የረዴድ ድርጅቶች ጭምር በቀጥታ ለእነዚህ ተፈናቃዮች ድጋፍ አለማድረጋቸው በተደጋጋሚ በወቀሳ ሲነሳ መቆየቱ አይዘነጋም እና በዚህ ሶስት ዓመት ውስጥ አንድ መፍትሄ እስካሁን ይሄ ነው ተብሎ አልተመቻችልንም እዚሁ ባለንበት ቦታ ሰርተን የምንበላበት ነገር ቢመቻችልን የሚነግደውም ነግዶ የሚያርሰውም አርሰው ምንሳ ተጠቃሚ ወደ መንግስት መምስራው መለስ ወይ ደግሞ እዚ አማራ ክልል የሆነ ቦታ ሰሆን ሰርተ የምንበላበት ቦታ ቢመቻችልን አሁንም አይሆን ከሆነ ደግሞ እዛ የተፈናቀልንበት ቦታ ላይ ሄዶ አካባቢች ላይ ሀብት ንብረታችን ወድሞ ነ ቤታችን ተጣጥሎ ነው ያለ እዛ ወደን እንኳን አመዱ ላይ እንኳን የምንኖርበት ነገር ቢመቻችል ያው ወደዛ መመለሱ በእውነት እኔ ምንም መንግስት መልሶ እዛ እኛ እውነት ደህንነታችን ጠብቆ ያኖረናል ማለት ይሄ ከእውነት የላቀ ነው እኛ መንዲ ነው ምናደርገው እኛ ወደዛ መመለስ አንፈልግም አቤቱ ታሁን አርብልና መንግስት መፍትሄ ይፍጠርልን እኛ መቋቋሚያ ከሰጠን ሰርተን እንደ ማንኛው ሰው ስራ እንችላለን እናውቃለን ስራ መስራት እንችላለን መንግስት እንደው በተናጠል የሚሆን በህብረት የሚሆን እንደ ማቋቋሚያ ሰጠ እያደራየ ከዝቅ ከእርዳታ በዝ ከሸራ ከጭቃ ከጣይ ከመከራ የምንወጣበት መንገድ ይፈልግልን ነው ጉግል የተሰረቁ የሞባይል ቀፎችም ዳግም እንዳይሰሩ የሚያደርግም ፈጠራ መተግበሩን ገለጸ የስልክ ንጥቂያ ወንጀል ኢትዮጵያን ጨምሮ በበርካታ ሀገራት እየተስፋፋ የመጣ ወንጀል ሲሆን የብሪታንያ መዲና በሆነችው ሎንደን ይህ ወንጀል አሳሳቢ መሆኑም ተገልጿል የለንደን ከቲባም ሳዲቅም ካህን በከተማቸው የተስፋፋውን የስልክም ስርቆትን ወንጀል ለመቀነስ የቴክኖሎጂ ኩባንያዎችም ለዚህና መሰል ወንጀሎችም ለመከላከል መፍትሄ እንዲፈለግ ጥሪ ሲያቀርቡ መቆየታቸው ተገልጿል ጉግል ለዚህ ወንጀል ምላሽ በሚመስል በሰው ሰራሽም አስተውሎትም የታገዘም ቴክኖሎጂ ይፋ ማድረጉን ያስታወቀ ሲሆን ይህ ቴክኖሎጂም ሰዎችም ስልካቸውን በስርቆትም ሲያጡ ለስልክ ቀፎ አምራች ድርጅትም ወዲያኑ ማመልከት የሚችሉበትም ስርዓትም የዘረጋ ሲሆን ከዚህ በፊትም ሰዎችም ስልካቸው ሲሰረቅም ቀፎም እንዳይሰራ ለማድረግም መዘጋትም የሚችሉትም የይለፍ ቃላቸውን ካስታወሱ ብቻ ነበር የተባለም ሲሆን አሁን ግን ስልክ ቁጥራቸውን መናገር ከቻሉ የሰረቀው ስልክም እንዳይሰራ ማድረግም የሚያስችል ሆነ የቢቢሲ የቴክኖሎጂ አምድም ዘግቧል እንደ ዘገባው ከሆነ ሌቦችም የስልክ ቀፎውን ከወሰዱ በኋላ ለመደበቅ ቢሞክሩና ዳግም ጥቅም ላይ ለማዋል ቢጥሩ አዲሱ አሰራር በመጠቀም ለዘለቄታው ከአገልግሎት ውጭ እንዲሆን የሚያደርግ ነውም ተብሏል ለአንድሮይድም ስልክ የተገልጠመለትም የአይኤአይ ቴክኖሎጂም ቀፎ ላይ በተገጠመለትም ሴንሰር ወይም አነፍናፊ አማካኝነት እንዳይከፈት አድርጎ መዝጋትም ይችላልም ተብሏል በዚሁም በተጨማሪም ስልካቸው የተሰረቁ ሰዎችም የጠፋባቸው መረጃዎች ወደ ሶስተኛ አካል ከመተላለፋቸው በፊትም ያለምንም መቆራረጥም ዳገም መልሰው እንዲያገኙም እንደሚያደርግም ተገልጿል የአሜሪካ ውጭ ፕሬዝዳንት ዶናልድ ትራምፕ የእንግሊዙ ገዢ የሰራተኛ ወይም የሊበር ፓርቲ በአሜሪካ የውስጥ ጉዳይ ጣልቃ እየገባ ነው በማለትም ወቀሳ ሰነዘሩ የእንግሊዝ ባለስልጣናት ግን የትራምፕን ውንጀላ አጣጣሉ የሪፐብሊካኑ ፓርቲ እጩ ፕሬዝዳንት ዶናልድ ትራምፕ የምርጫ ቡድን እንዳስታወቀው ወደ አሜሪካ በበጎ ፈቃደኝነት የሚመጡ የእንግሊዝ የሊበር ፓርቲ አባላትና ደጋፊዎች ምክትል ፕሬዝዳንት ካሚላ ሀሪስን እንዲያሸንፉ ቅስቀሳ እያደረጉ ናቸው የሚ ወቀሳም አቅርቧል ዛሬም ሮብ በእንግሊዝ በተካሄደ ሳምንታዊ የጠቅላይ ሚኒስትሩ የፓርላማ ውሎና ጥያቄና መልስም አስተያየት ላይ የሰጡት ምክትል ጠቅላይ ሚኒስትር አንጀሊና ራይነር በራሳቸው ገንዘብ ፍላጎትና ጊዜ የሚንቀሳቀሱ ሰዎች በአብዛኛው ጊዜም ቅስቀሳ ላይ ይሳተፋሉ ይህ አሰራር ደግሞ በሁሉም ፓርቲዎች የተለመደ ነው ብለዋል የእንግሊዝ የመከላከያ ሹሙ ጆን ሄሌም በበኩላቸው ቀደም ሲል በሰጡትም አስተያየት ምርጫ በመጣ በተቃረበ ቁጥር ተመሳይ አቤቱታዎችና ውንጀላዎች መ መስማት ነው ፖለቲካው የሚሰራውን በእንደዚህ አይነቱ አግባብ ነው ነገር ግን በአትላንቲክ ውቅያኖስ ማዶ ለማዶ የሚታዩት አሜሪካና እንግሊዝም የቆየ ዲፕሎማሲያ ትስስራቸውን ማስቀጠል የግድ ይለናልም ብለዋል የፕሬዚዳንት ዶናልድ ትራምፕ የምርጫ ቡድን በትላንትና ሁለትም ለአሜሪካ የምርጫ ቦርድ በአስገባው አቤቱታም በምክትል ፕሬዚዳንት ካሚላ ሀሪስ የሚመራው ቡድን የውጭ ኃይሎች በምርጫችን ውስጥም በህገወጥ መንገድም ጣልቃ እንዲገቡ ያደርጋል በማለትም አንድ የእንግሊዝም የሌበር አባል በቀጣዩ ጥቂት ቀናት ወደ አሜሪካ ተለዋዋጭ ወይም ስዊንግ ግዛት በመጓዝ ከዲሞክራቲክ ፓርቲዎች አመራሮች ጋር ምክክር ይደረጋል ማለታቸውና ይህም ከድረገጹ ላይ የተሰረዘው መልክትን የትራምፕ የቀስቀሳ ቡድን እንደ ማስረጃም ተጠቅሞታል የእንግሊዝ የሊበር ፓርቲ በበኩሉ ባወጣው መግለጫ በየትኛውም አለም ወደ አሜሪካ በመጓዝ የምርጫውን እንቅስቃሴ ላይ የሚሳተፉ ፈቃደኞች የራሳቸውን ጊዜና ወጪ አውጥተው የሚፈልጉትን ጉዳይ ማሳካት የነበረ ያለ የሚኖር ነው በማለትም የዶናልድ ትራምፕ የምርጫ ቡድን ውንጀላን አጣጥሎታል እስራኤል ሟቹን የህዝቦላ መሪ ተካሉ የተባሉትን ግለሰብ መግደሏን አስታወቀች የእስራኤል ጦር ሰራዊት ከህዝቦላ መሪ ሀሳን ናስረላ መገደል በኋላ የቡድኑ መሪ ሆናሉት ተብሎ ክትላቸውን ከሶስት ሳምንት በፊት በፈጸማ አየር ጥቃት መግደሉን ዛሬ ይፋ አድርጓል እስራኤል መከላከያ ኃይል እንደገለጸው ሐይሼም ሳፌዲን የቡድኑ ከፍተኛ አመራር የተገደሉት በሊባኖስ ዋና ከተማ ቤሩት ደቡባዊ ክፍል ዳርቻ ላይ በተፈጸመ የአየር ድብደባ መሆኑን አስታውቋል እስራኤል ጋር እየተፋለመ ያለው በሊባኖስ ሀያል የሆነው የሺአ ሙስሊም ድርጅት ሄዝቦላ ግን ሰፌዲንን ሞት እስካሁን ድረስ አለማረጋገጡ ታውቋል የቡድኑ መሪ የነበሩት ሀሳን ስረላ እስራኤል ባለፈው መስከረም 17 2017 ዓ ቤይሩት ውስጥ በፈጸመችው ጥቃት የተገደሉ ሲሆን በዋና ከተማው አየር ማረፊያ አቅራቢያ መስከረም 24 ጥቃት ከተፈጸመ በኋላ ሂዝቦላ ባለስልጣናት ከሳፌዲን ጋር ያላቸው ግንኙነት መቋረጡን የተናገሩ ሲሆን አሜሪካ መገናኛ ብዙሀን የእስራኤል ባለስልጣናትን በመጥቀስ የአየር ጥቃቱ ኢላማ ሳፌዲን ነበሩ ብለው በጊዜው መዘገባቸው አይዘነጋም ክሰኞ ለት የእስራኤል መከላከያ ኃይል ባወጣው መግለጫ ቤይሩት በሚገኘው ህዝቦላ ደነት ዋና መስሪያ ቤት ላይ በተፈጸመው የአየር ጥቃት ሳፊ ጨምሮ የቡድኑ የደህንነት ኃላፊ አሊ ሁሴን ሀዚማ ተገድለዋል ሲል አስታውቋል ሳፊ ዲን በእስራኤል ላይ የሽብር ጥቃቶች እንዲፈጸሙ ሲያዙ መቆየታቸውና በሂዝቦላ ማዕከላዊ ውሳኔ ሰጪ አካል ውስጥ ተሳታፊ ነበሩ ተብለዋል ሂዝቦላ በሊማሮስ ውስጥ ከፍተኛ ስልጣን ያለው ወታደራዊ ፖለቲካዊና ማህበራዊ ድርጅት ሲሆን ቡድኑ በእስራኤል በአሜሪካ በእንግሊዝና በሌሎችም ሀገራት በሽብርተኝነት መሰይመ አዘነጋም ኢበንዲ እንዳለ ማስ የሰነዘረውን ጥቃት ተከትሎ እስራኤል እየወሰደች ባለችው ወታደራዊ እርምጃ በጋዛ የደረሰው ኢኮኖሚያዊ ውድመት ወደነበረችበት ለመመለስ 350 ዓመታት ሊወስድ ይችላል ሲል በተባበሩት መንግስታት ድርጅት የንግድና ልማት ኮንፈረንስ ትናንት ማክሰኞ ይፋ ባደረገው ሪፖርት ጦርነቱ ነገ ካበቃና ጋዛን ወደ ቀደመጥ ደረጃዋ ለመመለስ 350 ዓመታት ሊወስድ ይችላል ሲል አስታውቋል ዛሬ ያሉን ዜናዎች እነዚህ ናቸው ዜናውን ስታደምጡ ለቆያቸው የብር ሬዲዮ ቤተሰቦች ና አድማጮች ምስጋናችን ድረሳችሁ የህብር ሬዲዮ ኦፊሻል ሴቱ ቻናላችንን ሰብስክራብ ያላደረጋችሁ ሰብስክራብ በማድረግ ተጨማሪም የሚዲያውን ምልክቱን በመጫን ህብ ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን እንደ ወትሮ ሁሉ ህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብረነታችሁ እንድትገልጹ በአክብሮት እንጠይቃለን በድጋሚ እናመሰግናለን ጤና ይስጥልን ቸርንቆይ